የኢትዮጵያ ኢኮኖሚ መሰረት የሆነው ግብርና በተገቢው መልኩ ባለመዘመኑና ሊለማ የሚችለው ሰፊ መሬትና የተፈጥሮ ሀብትም ባለመልማቱ ዘርፉ በሚጠበቀው ልክ ማደግ አለመቻሉ ይታወቃል። ግብርናውን ወደ ተሻለ ደረጃ ለማሳደግና በችግሮችና መፍትሄዎቻቸው ላይ የሚመክር ሀገር አቀፍ ጉባኤ በአዲስ አበባ ሲካሄድ በጉባኤው ላይ የተገኙት የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴም ሀገሪቱ 36 ሚሊዮን ሄክታር የእርሻ መሬት ቢኖራትም ከዚህ ውስጥ እስካሁን መልማት የቻለው ከግማሽ በታች መሆኑንና ይህ ደግሞ እጅ ለእርዳታ እንዲዘረጋ አድርጓል ብለዋል። ኢትዮጵያ 36 ሚሊዮን ሄክታር ለእርሻ የሚሆን መሬት ያላት ሲሆን ከዚህ ውስጥ በእርሻ የተሸፈነው መሬት 13.4 ሚሊዮን ሄክታር ብቻ ነው። መሬቱን አረስርሰው ምርት የሚያሳድጉ የሚችሉ ተፋሰሶች በበቂ ደረጃ ያሉበት ጎተራ ሞልቶ መትረፍ የሚችልበት ሀገራችን ተግባርና ውጤት ሳይገናኙ ቀርተው እርዳታ ተቀባይ ሆነን ኖርናል። እርዳታ ካጋጠመ ችግር ለመውጣት ጠቃሚ ቢሆንም አብሮ የሚቆይ ተመጽዋችነት ግን የሀገርን ክብር ዝቅ ከማድረጉ ባለፈ ለጫና የሚዳረግ መሆኑንም ፕሬዝዳንቷ ተናግረዋል። እርዳታ በመሰረቱ ለገጠመው አስቸኳይ ችግር ከዚያ ለመወጣት ጊዜያዊ እፎይታ የሚሰጥ መሆኑ የታወቀ ቢሆንም ከቆየ ከተቀባይነት ለመውጣት ያስቸግራል። ከዚህም አልፎ ለልዩ ልዩ ጫና ራስን ያጋልጣል። በምግብ እህል ራስን እስካልቻሉ የዜጎችን ህይወት ለማቆየት ምጽዋት ፍለጋ አይኖች እስካማተሩ እጆች እስከተዘረጉ ድረስ ይህ ሁኔታ ከኛ ጋር የሚቆይ ይሆናል። በምግብ ራሳችንን ከቻል የምንመገበው ያመረትነው ከሆነ የህዝባችንን መሰረታዊ ፍላጎች ማሟላት ብቻ ሳይሆን የሀገርን ክብርን የምናስጠብቅበት ይሆናል። የሀገር ዋስትና የሆነውን ኢኮኖሚ በቴክኖሎጂ በመደገፍ በተገቢው መልኩ ማልማትና ምርትና ምርታማነትን ማሳደግ እንደሚገባም ፕሬዝዳንቱ አስገንዝበዋል። ግብርና ዛሬ በአለም ላይ የሚመረትበት መንገድ በእጅጉ ተቀይሯል። ሳይንስና ቴክኖሎጂ አጋር ሆኖም በእጅጉ የሚያግዙት ብዙ ሙያዎችና ባለሙያዎችም የሚሳተፉበት ዘርፍ ሆኗል። ጊዜው በትናንት መንገድ መጓዝን ፈጽሞ አይፈቅድም ባለንበት መዳከር ይሆናልና የግብርና ዘርፍን ወደ 21ኛው ክፍለ ዘመን በእመርታ ልናስገባው ይገባል። ለግብርናው ዘርፍ መዘመን የሁሉም ባለድርሻ አካላት ርብርብ ያስፈልጋል ያሉት ፕሬዝዳንት ሳህለወርቅ ዘውዴ የፋይናንስ ተቋማትና የግሉ ዘርፍ የነቃ ተሳትፎ ማድረግ እንዳለበት ገልጸዋል። ሀገር በቀልና የውጭ ተቋማት ይህ ደግሞ ተግባራዊ እንዲሆን ግለሰቦች የተለያዩ መንግስታዊ የሆኑና ያልሆኑ ሀገር በቀልና የውጭ ተቋማት የአርሶ አደሮች ማህበራት የግብአት አቅራቢዎች በትራንስፖርት ዘርፍ የተሰማሩ የገንዘብ ድጋፍ የሚያደርጉ ተቋማት ነጋዴዎች በጥቅሉ የሁሉንም ሰፊ ትብብር የሚጠይቅ ነው። የግብርና ሚኒስትሩ አቶ ኡመር ሁሴን በበኩላቸው የተዘጋጀው ሀገር አቀፍ ጉባኤ ጥናትን መሰረት ያደረጉ ምክረ ሐሳቦች የሚገኙበትና በጋራ ለመስራት የሚያስችል እድል እንደሚፈጠር ተቆመዋል። ይህ ኮንፈረንስ የግብርናውን ዘርፍ የበለጠ ለማሻሻል እስካሁን ድረስ በተለያዩ ደረጃ አስተዋጽኦ ሲያደርጉ የነበሩና ለወደፊትም ዘርፉን ለመደገፍ ፍላጎትና አቅሙ ያላቸውን የተለያዩ አካላትን በማገናኘት መረጃ በመስጠት በሴክተሩ ውስጥ የተሻለና የሀገራችንን ፍላጎት የሚመጥን ውጤት ለማምጣት ተብሎ የተዘጋጀ መድረክ ነው። ምክር ሐሳቦችን ከማግኘትም ባሻገር ለወደፊትም በጋራ ለመረባረብ የሚያስችሉን መደላድሎች እንፈጥራለን ብለን እናምናለን። በግብርናው ዘርፍ ያለውን መሰረታዊ ችግር ለመፍታት እንደ አረንጓዴ አሻራ ያሉ የአየር ንብረት ለውጥን መቋቋም የሚያስችሉ የልማት መርሃ ግብሮች በተጠናከረ መልኩ እንደሚሰሩም ተጠቁመዋል።